ሰበር ዜና ማምሻውን ሁለት ጥብቅ መረጃዎች ሲሰሙ ፓስተር ዮናታንን አስመልክቶ የወጣው ጥብቅ መረጃ እያነጋገረ ነው የፓስተሩ በሚሊዮን የሚቆጠር ንብረት ባህራጅ እንዲሸጥ ለጨረታ መቅረቡ ታውቋል መረጃዎች እንዳመላከቱት ፓስተር ዮናታን ከንብ ባንክ የተበደረውን በሚሊዮን የሚቆጠር ገንዘብ መክፈል አለመቻሉ ተነግሯል በሌላ መረጃ ደግሞ የአማራው ክልል ጦርነት ዛሬ መቀጠሉ ሲሰማ እርምጃው ተጠናክሮ እንዲቀጥል ትእዛዝ ተሰጥቷል መንግስት እርምጃ ይወሰር ሲል ፓርላማው አንድን ጉዳይ አስመልክቶ ውሳኔ አሳልፏል። ወዲህ ደግሞ ያለፉት አራት ሰኔዎች ፖለቲካዊ ግድያዎችን ያስተናገደችው ኢትዮጵያ በሐጫሉ ግድያ ዙሪያ እስካሁን ቄሱም ዝም መጽሐፉም ዝም ማለቱን ተከትሎ ቁጣ ተቀስቅሷል ባለቤቱም የባለቤቴ ጉዳይ ፍትህ አላገኝም ስትል በአደባባይ ተናግራለች የሐጫሉ እንዴሳ ባለቤት ትናንት ማምሻውን በተዘጋጀ አንድ ዝግጅት ላይ የሐጫሉን ጉዳይ አስመልክታ አዲስ መረጃን ተናግራለች ወዲያ ከባህር ማዶ የተሰማ መረጃ ደግሞ በፓሪስ ዛሬም ተቃውሞ ቀጥሏል ፓሪስ በተቃውሞ የተናጠሽ ነው አንድ ታዳጊ በጸጥታ አካላት መገደሉን ተከትሎ ፈረንሳውያን አደባባውን አጥለቅልቀውታል ጉዳውን በተመለከተ በስፋት የምንነግራችሁ ይሆናል ሰላም ውዲያን ዳፍታ ቤት ሰዎች ለአሁን የተሰሙ ጥብቅ መረጃዎችን አሰናርተን መተናል ደውል ጊዜው እስከ መረጃችን ፍጻሜ ድረስ አብራችሁ እንድትሆኑ ግብዣችን ነው የአማራ ክልል ጦርነት ዛሬም ቀጥሏል መንግስት እርምጃ እንዲወሰድ ትእዛዝ አስተላልፏል ህግ ማስከበር በሚል የዳቦ ስም በአማራ ክልል የተሰማራው የፌዴራል ጦር ክልሉን የውጊያ ቀጠና አድርጎታል ካለፈው ሚያዝያ ወር አንስቶ በፋኖና ሌሎች ታጣቂዎች ላይ የጀመረው ወታደራዊ ዘመቻ ከቀን ወደ ቀን መልኩን እየቀየረ ሄዷል በጎጃም በሸዋና ጎንደር የተለያዩ አካባቢዎች ውጊያዎች እየተደረጉ ሲሆን ክልሉ ወደ ለየለት ቀውስ እንዳይገባ ተሰግቷል በርካቶች ስጋታቸውን እየገለጹ ቢሆን ቢሆንም የፌዴራሉም ሆነ የክልሉ መንግስት ግን እርምጃው ተጠናክሮ እንዲቀጥል ትእዛዝ እየሰጡ ነው ህግ ማስከበር የሚል ስም ከመንግስት በኩል የተሰጠው ይህ ዘመቻ መጨረሻው ወዴት ያመራ ይሆን የሚለው የበርካቶች ጥያቄ ሆኗል አገሪቱ በአሳሳቢ ቀውስ ውስጥ እየዳከረች ይመስላል ባለፉት አምስት አመታት በተለያዩ የኢትዮጵያ ግጭቶች ግድያዎችና መፈናቀሎች በየአካባቢው ሲፈነዱ ቆይተዋል አንዳንዴ በተመሳሳይ ሰዓት በተለያዩ ጊዜ በአንድ አካባቢ ግጭቶች ይከሰታሉ ሌላ ጊዜ ደግሞ አንደኛው የአገሪቱ አሳሳቢ በግጭት ሲታመስ፣ ሌላው አካባቢ ደግሞ በአንጻራዊ ሁኔታ የተረጋጋ ይሆናል ሁለት አመታት የፈጀው ደም አፍሳሽ ጦርነት ተጠናቀቀ ሲባል ደግሞ ሌላ ግጭት አይነቱንና መልኩን ቀይሮ እየተከሰተ ይመስላል ለነዚህ ግጭቶችና ጥቃቶች የተለያዩ ምክንያቶችም ሲነገሩ ይደመጣል አንድ ቦታ የተለያየ ማንነት ያላቸው ወገኖች በትንሽ አለመግባባት ወደ ግጭት ሲገቡ ሌላ ቦታ በፖለቲካዊና አስተዳደራዊ ጉዳዮች አስመልክቷል ክቶ ግጭቶች ይፈጠራሉ መረጋጋት ተገኘ ሲባል ደግሞ ህግ ማስከበርና በትጥቅ መፍታት አለመፍታት ሰበብ ሌላ ግጭት ሌላ ቦታ ላይ ሲጠነሰስ ይታያል ነዚህ ባለፉት አመታት የተከሰቱት ግጭቶች ባስከተሏቸው ከፍተኛ የሰው ህይወት መጥፋት የአካል ጉዳት መፈናቀልና ንብረት ውድመት ምክንያት ከባድ ስጋት በአገሪቱ ላይ እንደተፈጠረ አስተየት ሰጪዎች እየተናገሩ ነው ወደ ሌላኛው መረጃ ስንሻገር ፓስተር ዮናታንን አስመልክቶ አንድ ጥብቅ መረጃ ወጥቷል ቤተ ክርስቲያኗ ለሁለት ስትከፈል አየው የሚል ትንቢት ተናግሮ የነበረው የመልካም ወጣት ፕሮጀክት ባለቤት ፓስተር ዮናታን በእዳ ተዘፍቆ በሚሊዮን የሚቆጠር ንብረቱ በሐራጅ ሊሸጥ እንደሆነ ሰምቷል። የፓስተሩ በሚሊዮን የሚቆጠር ንብረት በሐራጅ እንዲሸጥ ለጫረት አቀርቧል መረጃዎች እንዳመላከቱት ፓስተር ዮናታን ከንብ ባንክ የተበደረውን በሚሊዮን የሚቆጠር ገንዘብ መክፈል አልቻለም ዮናታን አክሊሉ ስም በተመዘገቡ ንብረቶች ላይ የሐራጅ ማስታወቂያ ወጥቷል ስም በተመዘገበ ንብረት ላይ የሐራጅ ማስታወቂያ ያወጣው ንብ ኢንተርናሽናል ባንክ ነው ባንኩ ሰኔ 13 2015 ዓ.ም ምረት በአዲስ ዘመን ጋዜጣ ላይ ባወጣው የሐራጅ ማስታወቂያ በአገልጋይ ዮናታን አክሊሉ ስም የተመዘገቡ ንብረቶች በሐራጅ እንደሚሸጡ አስታውቋል። በዚህም መሰረት በዮናታን ስም የተመዘገበ ሐዋሳ ከተማ ላይ የሚገኝ 400 ካሬ ሜትር ይዞታ ላይ ያለ ያለው ባለ ወለል መኖሪያ ቤት አንደኛው ሲሆን በ22 ሚሊዮን ብር የሐራጅ መነሻ መሸጫው ዋጋ ተቀምጦለታል እንዲሁም በዮናታን አክሊሉ አንጄሎ ዜብራ ግሪል ኃላፊነቱ የተወሰነ የግል ማህበር የተመዘገበ ሐዋሳ ከተማ ምስራቅ ክፍለ ከተማ የሚገኝ 1271 ካሬ ሜትር ላይ ያረፈ ህንፃ ሌላኛው በሐራጅ እንዲሸጥ ጨረታ የወጣበት ሲሆን 30 ሚሊዮን ብር የሐራጅ መነሻ ብር ተቀምጦለታል ሌላኛው በሐራጅ እንዲሸጥ ጨረታ የወጣበት ደግሞ በዮናታን አክሊሉ የወንጀሎ ዜብራ ግሪል ኃላፊነቱ የተወሰነ የግል ማህበር የተመዘገበ በአዲስ አበባ ከተማ ቦሌ ክፍለ ከተማ የሚገኝ በካርታ ቁጥር የተመዘገበ 500 ካሬ ሜትር ይዞታ ያለው መኖሪያ ቤትም ይገኝበታል ነው የተባለው ሀጫሉ ሁንዴሳን ወደ ተመለከተው መረጃችን ስናል ያለፉት አራት ሰኔዎች ፖለቲካዊ ግድያዎችን ያስተናገደችው ኢትዮጵያ በሀጫሉ ጉድያ ዙሪያ እስካሁን ቄሱም ዝም መጽሐፉም ዝም ማለቱን ቁጣ ቀስቅሷል ባለቤቱም የባለቤት ጉዳይ ፍት አላገኘም ስትል በአደባባይ እየተናገረች ነው የሀጫሉ ባለቤት ትናንት ማምሻውን በተዘጋጀ አንድ ፕሮግራም ላይ የሀጫሉን ጉዳይ አስመልክታ አዲስ መረጃ ተናግራለች የአርቲስት አጫሉ ሁንዴሳ ገዳዎች ማንነት እውነት እንዲወጣ ባለቤቱ ፋንቱ ደምሴ ትናንት ሰኔ 22 በተካሄደው ሁለተኛው የሐጫሉ ሁንዴሳ አዋርድ ግብር ላይ ባደረገችው ንግግር ጠይቃለች የአርቲስቱ ባለቤትና የሐጫሉ ሁንዴሳ ፋውንዴሽን ሰብሳቢ ፋንቱ ሦስት አመት ሙሉ የአጫሉን ግድያ ፍትህ አላየሁም እውነቱ እስካል ወጣ ድረስ ለእኔም ማንም ንጹህ አይደለም ስትል ገልጻለች ለአሸናፊ አርቲስቶችና የኪነ ጥበቡ ባለሙያዎች ሽልማትና እውቅና በተሰጠበት መርሃ ግብር ባደረገችው ንግግር ጥልህን ከሄድክ በኋላ እውነት ላይ ተኝተው እኛ እንዳለን አለን የበላህም ያስበላህም ዘመድ ይሁን ጠላትሳ እናውቃለን። የሀገራችን ነገር አለባብሶ ማለፍ ነው ስትል ተናግራለች አጫሉ የሚገባው ሽኝት መከልከሉን ያስታወሰችው ባለቤቱ እውነቱ እስካል ወጣ ድረስ ለእኔ ማንንም ንጹህ አይደለም አሁንም ቢሆን እውነቱን እንድታወጡ እጠይቃቸዋለሁ በማለት ከግድያው ጋር ያለው እውነት እንዲወጣ ጠይቃለች በመጨረሻም በአካል ከተለየን ቀን ጀምሮ እኔና ልጆች ካንተን አፍቆት በቀር እውነትንና የሰውን ደም የምትመጣ ሀገር ላይ ሆነን ሶስት አመት ሞላን ስትልም ተደምጣለች በሽልማት መርሃ ግብሩም ላይ አቡበከር ሙሳ የህይወት ዘመን ተሸላሚ ሲሆን በአርቲስቶች በኩል ሽመልስ አለሙና ቲሉ ወሌ ዳዶ በሚል ዘፈን የአመቱ ምርጥ ኪሮግራፈር ዘርፍ ተሸላሚ ሆኗል ተብሏል ወደ መጨረሻው መረጃችን ስናልፍ በፈረንሳይ ተቃውሞ ዛሬም ቀጥሏል ባለፈው ማክሰኞ ፓሪስ አቅራቢያ አንድ ታዳጊ የገደለው የፖሊስ መኮንን ክስ ቢመሰረትም አመፁ በአገሪቱ ተጠናክሮ ቀጥሏል የ17 አመቱ ናሄል ከቅርብ ርቀት በጥይት ተመቶ ነው የተገደለው ይህንን ተከትሎ የተነሳው አመፅ በመላው ፈረንሳይ እየተቀጣጠለ ይገኛል የሟች እናት ባለፈው ሐሙስ የጠሩት ሰልፍ በርካታ ግጭቶችን አስከትሏል በሌል እና ማርሴ ከተሞች በርካታ ሰልፍ የወጡ ሰዎች ለእስር እንደበቁም መረጃዎች ወጥተዋል ናንቴር በተሰኘችው ታዳዩ በሚኖርባት ከተማ አንድ ባንክ ያለበት ህንፃ በእሳት ወድሟል ማህበራዊ ሚዲያ ላይ የሚለጠፉ ምስሎች እንደሚያሳዩት በርካታ ስፍራዎች በእሳት እየጋዩ ነው በፓሪስና በሌሎች ከተማዎች የአውቶቡስና ባቡር ትራንስፖርት በአገሪቱ ሰዓት አቆጣጠር ከምሽቱ ሶስት ሰዓት ጀምሮ መቋረጡም ተነግሯል አንዳንድ ከተሞች ሰዎች በምሽት እንዳይንቀሳቀሱ የሰዓት እላፊ ገደብ የተጣለባቸው ሲሆን የ የፈረንሳይ መንግስት አመፁን ለመክታት አርባሺ የፖሊስ ሰራዊት በአገሪቱ አሰማርቷል ማክሰኞና ረቡ ምሽት በነበሩ ተቃውሞዎች በርካታ ተሽከርካሪዎችና ህንፃዎች የእሳት ሲሳይ ሆነዋል የአገር ውስጥ ሚኒስትሩ ጀራልድ ዳርማኒን ረቡ ማታ 17 የፖሊስ መኮንኖች ጉዳት እንደደረሰባቸውና 180 ሰዎች በቁጥጥር ስር እንደዋሉ ተናግረዋል ባለፈው ሐሙስ ከሰዓት በናንቴሬ የነበረው ተቃውሞ ሰላማዊ ቢሆንም የፖሊስ መኮንኖች ጉዳት እንደደረሰባቸው ነው የተሰማው የፈረንሳይ ጠቅላይ ሚኒስቴር ኤሊሳቤት ቦርን በ17 ዓመቱ ታዳጊ ሞት የተነሳ የተፈጠረውን ስሜታዊነት ቢረዱም አመፁን ግን ገስጸዋል ምንም ነገር ለአመፅ ምክንያት ሊሆን አይችልም ሲሉ ለመገናኛ ብዙሀን ተናግረዋል የተወደዳችው የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህ ነበሩ ሰናይ ምሽት